a thing? Nino? Hi? When Bruno? As you can in the last one? Let a girl wonders the baluka so much. After a gatch, Nasty Chamber Leven. Double Argoshi? Abit? ብዙ ጠጥተሻል። ትንሽ ቆይተ ደግሞ ቤትሽ ካላደረስኩሽ ማለት አይቀርም። ችግርሽ ግን ምንድን ነው? ማለት ለምንድን ነው ከመጠን በላይ ራስሽ የምትጎጂው? አያገባ መትበኛል። ምን አገባ? ያገባህ? ደግሞ እናንተ ወንዶች የተባላችሁት ፍጥረታት ናችሁ። እንደዚህ ህይወቴን ምስቅልቅል ያደረጋችሁት አንደኛው አባቴ ነው። ሁለተኛው ደግሞ የአባቴ ጓደኛ በርብር። ምን በርብር ነው ይሄ? አጭበርብር ነው እንጂ። ወይኔ አዜ ማን ነው አንበርብር? አረ በእናትህ ተወኝ እንዴ! ምን ሆነክ ነው? በእናትህ ልጠጣ እንዴ መጣው ነው ወይስ እኔ ልትነዘንዘኝ ነው የመጣው? እንዴ! ግን እኮ አንቺ እሺ ጀመርሽ። አላማዬን ሳላሳካ እረፍት የሚባል ነገር አይኖርም። እና አላማሽ የምታሳኪበትሽ እያፈነዳሽ ነው? እቴ ያሳለፍነውን ችግር የረሳሹ ይመስለኛል። በቃ ያ ጊዜ እኮ አለፈ። ለምን እንደኔ ሁሉንም ነገር እርግፍ አድርገሽ አታዩ? እንዳንቺ አይነት ልብ የለኝማ። በቃ ያንን የሰው እርኩስ የእጁን ሳልሰጠው እረፍት የሚባል ነገር አይኖረኝም። እስከዛ መጠጡ ጉበትሽን አፈንድቶች ካልሞትሽ ነው። ያንን መጥፎ ሰው ሳልጎዳ ሞት የሚባል ነገርም ወደኔ አይመጣም። በቃ እባክሽ እባክሽ እህቴ እባክሽ ልለምንሽ፣ ሁሉንም ነገር እርሺውና ህይወታችንን እንደ አዲስ እንጀምር። እባክሽ እህቴ እባክሽ። እኔ ገና ትላንት አላለፈም፣ ዛሬ ነው። ትሰሚኛለሽ? ያኔ ደረቴ ላይ ተለጥፈሽ ያነባሽው እንባ እስካሁን ከደረቴ ላይ ምልክቱ አልጠፋም። ለኔ ብለሽ ህይወትሽን አደጋ ላይ እንድትጥይ አልፈልግም። ታውቂያለሽ፣ ላንቺ ስለ ህይወቴን ሳልሰስት ምንም ነገር ቢሆን አደርጋለሁ። በቃ አውቃለሁ፣ ግን እኮ አወቅሽ። በቃ ተይኝ፣ አትነዝንሽብኝ። ዞር በይልኝ፣ በቃ ተኛበት። እሺ በቃ ደግሞ የሚበላ ነገር አለላሽማ። እኔ የምልህ ጨቀጨቅሽኝ አትበለኝና እዚህ በመጣው ቁጥር ሁል ጊዜ አገኘሃለሁ። ለምንድን ነው የምጠጣው? ለመዝናናት በቃ ለመዝናናት ብቻ ነው። እና ይሄ በቂ አይደል? አይገርምም? እኔ ግን ራሴን ለመርሳት ነው የምጠጣው። ምን ዋጋ አለው? ማታ ረሳና ጠዋት ስነቃ እሰው ትላንት ላይ ነው። አሁንም ምን አገባት በኝ። አንድ ትልቅ የሚያስጨንቅሽ ነገር እንዳለች ሰማሁ። ምን አገባህ?
ምንም ደረቅ ነገር ልልበል? ግን እኮ አንቺ እሺ ደረቅሽ። አግብተሃል? ያገቡም ስላሉ? ያገቡም ይመስላሉ። እኛ ሴቶች ነን እንጂ ካገባን በኋላ ራሳችን እንጥለው። እናንተ ወንዶችማ ካገባችሁ በኋላ ይበልጥ የተወለወለ መስታወት አይደል እንደምትመስሉት? አሁን ምንድን የሚያስጨንቅሽ የገባ ይመስል? አንበርበር ባለቤትሽ ነው ማለት ነው። ሁሌ ስትማረሪበት ሰው ነው። በእንደኛ ማግባቴን እየጠየቀኝ ነው? በአማርኛ እየጠየቁሽ። ነፍሱን ይማረውና የአባቴ ጓደኛ ነው። ሞቷል እንዴ? ኧረ አባቴ ነው ነፍሱን ይማረው ያልኩት። እንዴ ምንድን ነው ለወሬ እንደዚህ መቸኮል? ታዲያ አንበርበር ምን አድርጎሽ? ስለ እኔ ይህን ያህል ካወራን አይበቃም። መጠጥ ብጋብዝሽ ቀሩ ይችላል። ይቅርታ፣ እኔ መጋበዝ አልወድም። ከፈለግ ግን እኔ አንተን ልጋብዝ እችላለሁ። እሺ። ለማንኛውም ብሩክ እባላለሁ። እንኳን ተባልክ። ደግሞ ምን አጠፋው? አዜብ፣ አሁን ወደ ራስ ተመለስ። ጉረኛ ነገር ነሽ ልበል? ይቅርታ፣ ወንዶችን በጣም ስለምጠላቸው ነው። ምናልባት እኮ አንድ ወንድ በድሎ ይሆናል፣ ግን ሁሉም ወንዶች አንድ አይነት አይደሉም። አሁን ሁሉም ወንዶች አንድ አይነት አይደሉም ምናምን ምናምን እያልክ ልትዘባርቅብኝ ነው? አሁን ብቻዬን ተወኝ በእናትህ። በቃ ያው ትችሻለሁ። ይቅርታ ግን እኔ እንደምታስበኝ አይነት ሴት አይደለሁም። እሺ ደግሞ ምን አለ? አይንህን ከላይ ላይ አንሳ እያልኩ ነው። እሺ በቃ በጥሩ ናቸው። ብዙም ስማርት ለመሆን ባትሞክር ጥሩ ነው። ለካ ወንድ ትፈሪያለሽ። አባት የተለመዱ ላምጣል። ያው ይሳበሷል። የሴት ገንዘብ ትወዳለህ ልበል? አንቺ እኮ ነሽ መጋበዝ እንጂ መጋበዝ አልወድም ያልሽ። ምሳ እንብላ። ሌላ ነገር አስቤ አይደለም፣ ያው ብቻዬን መብላት ስለማልወድ። አሪፍ ሀሳብ ነው። ምሳውን ከበላን አይቀር ራት ብንደግም ደስ ይለኛል። አንተ ነህ ካሉ ጠዋትም ቁርስ ካልበላን ትላለህ። እሱ ደግሞ አሪፍ ሀሳብ ነው። ቀላል ሴት እንዳሉን ከነገርኩ መሰለኝ። እሱ ትሽክምሽ በያሻ። ግልብጥ ስለምሰው አመሰግናለሁ። ባይሆን ውሃውን ይችላሉ። አሪፍ የምሽት ክለብ አቃሉ እና አቃዶ ብቻ እኮ ነው ያልኩሽ። ሁሌ ስትናደጂ ስለምታምሪ እኮ ነው ለናደደሽ ሞክር። አበሳዎች ሁሉ የድሮ ናቸው ታውቃለህ አይደል? አንበርብሬ አባቴ ጓደኛ ነው ብለሽ ነበር። ምን ነው ስለኔ ለማወቅ በጣም ቸኳል። አይ ካልፈለግሽ እኮ ለመናገር ትችላለሽ። የአባቴ ጓደኛ ነበር። በነገራችን ላይ አባቴ በጣም ከባድ የሚባል የቁማር ሱስ ነበረበት። ያው እንደነገርኩ ሁሌም አብረው የሚቆምሩት ካልሁ ከንበርብር ጋር ነበር። እና ምን ተፈጠረ? አባቴ አሁን የምንኖርበትን ቤት በቁማር ተበላ። ምን አይገርምም? እኔም ከሞተ በኋላ ነው ሁሉንም ነገር ያወቅኩት። በነገራችን ላይ ቤቱን በቁማር የበላው ያልኩ አንበርብር ጓደኛው ነበር። እንታረቀዋለን። የሆነ ጠንከር ያለ ነገር መጠጣት እፈልጋለሁ። እንዲያውም ክለብ ያልከው ነገር ጥሩ ሀሳብ ሳይሆን አይቀርም። ይህ ነገር ይጎዳሻል እንጂ አይጠቅምሽም። ምን አገባው? ቆይ
ሕፃን ስለሆንክ ነው ከኔ ላይ ሲጋራ የምትነጥቀው? ቅሴ ንግስት፣ እስኪ ዛሬ ዘና ፈታ እያልን ነው። ያው ከፋዩ አንቺ ሞች እንድትጠበቅ ሆኖ ማለት ነው። ገባ በኋላ ነው እንዴ ብትጠይቂ? አይ እህት ወይም ወንድም ይልሽም ማለት ነው? አዎ በእናትህ እህት ወንድም ይልኝ። እንዴ ይቅርታ፣ ጫማህ ለምንድን ነው የምታወልቀው? መጀመሪያ የሚወልቀው ከዚህ ነው ብዬ ነው። እንዴ አራንተ ሰውዬ እባክህ ነው ከልብስ ይዘው እንዴ? በል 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 ለዛሬ እንደዚሁ ከነልም ስታይቃ። እሺ ሳሎንሽ በጣም ነው የሚያምር። እርግጠኛ ነኝ መኝታ ቤትሽ የሚያበድሽ አለት። በል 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 የኔ ጮሌ፣ ሰከርኩኝ እንጂ ራሴን አልሳትኩም። እሺ ባይሆን ጫማን አውልቀው፣ ሌላው ግን እንዳለ ይሁን። እሺ የአባቴን ቢጃማ እንዳላመጣለ ይጣፍሃል። ሻሽን ከፈራሽ ግን ጥሪ። ግን እኮ ከላይ የሚለበስ ነገር አላመጣሽልኝ። እንግዲህ ምን ይደረጋል፣ ለብሼ ያውኩት ለብሼ ይልተኛል። በዛ ሰዓት ደውለሽ ቤት ይዤ ልመጣ ነው ትይኛለሽ? ቢያንስ እንኳን ትንሽ ለኔ ሞራል አትጨነቂ። ምንም ምርጫ አልነበረኝም እህቴ። የግድ ላሰብኩት አላማ ቤቴን ማሳየት ነበረብኝ። በነገራችን ላይ ዛሬ ምሳ ጋብዣለሁ፣ ስለዚህ በድጋሚ ጓደኛሽ ጋር መሄድሽ አይቀርም። እውነቴን ነው። አሁንስ በጣም እየለየልሽ ነው። አሁን መረቤን ጥዬ ጨርሻለሁ። ስለዚህ የቀረው አሷ እስክትገባ ትንሽ ብቻ መጠበቅ ነው። እሺ እውነቴን ነው። ይህን ማድረግሽን በፍጹም ላምን አልቻልኩም። አታስቢ እህቴ፣ ሁሉንም ነገር አድርጌ ስታይኝ ያኔ ታምኛለሽ። እሺ ይልቅ የዛሬ ሽሮ ፍስል በጣም የሚጣፍጠው ጣት ያስቆረጥማል። ትንሽ አጭምሪልኝ። እንደ ሰዓት ሰሪ ጎንበስ ብዬ እኮ ይህን ጣት የሚያስቆረጥ ምግብ አናቱ ነው ያልኩት። አቤት አቤት፣ ቆንጆ ነው ካልካይ በቃ ምንድን ነው ለዚች ቃል ይሄን ሁሉ አማርኛ ማባከል? ነገራችን ላይ ቤትሽ በጣም ነው የሚያምር። ኦ እንዴት ነው ነገር ያምራል ያምራል እያበዛ ነው። ልትገዛው እያሰብክ ነው እንዴ? እኔ የምልሽ ትላንት ቤቱ በዳታ ይዞ ስትይኝ ልጠና ነበር ማለት? በቃ ነው ሳሎኑን አጣጥቤ ልምጣ። እስከዛው ወጣ ግቢ መቃኘት ትችላለህ። ግድ የለም ለእኔ ቢራ ነው እንዴ? ከቻልሽ ግን ከውስጥ አይደል ነገረኛ ለመስስ መጣ። እና 430 ሺህ ብር ነው ይሄን ሁሉ ያወጣው። አይገርምም? አሳዝኝ ይሁን ሌላ አላውቅም፣ ገንዘብ ከሰጠሁት ቤት እንደሚመልስልኝ ነው። የምርሽን ነው? ደም ብዬ አሻለሁ። እና በ430 ሺህ ብር በቀላሉ ይፈታሻል? ሌላ ነገር እንድናገር እያወጣጣኸኝ ነው? እንድትናገር ትችያለሽ። ከ430 ሺህ ብር ውጪ አብሬ እንዳድርም ጠይቆኛል። ምን እና እሺ ያልሽው? እና አይኔ እያየ 10 ሚሊዮን ብር ይዋጥ? በእርግጥ ሌላም አንድ የሚያሳስበኝ ነገር አለ። ምንድን ነው? እኔ ከዚህ በፊቱ እንዳላቅም ማለቴ ድንግል ቀለሽ መሆን አለበት። ለምን እንደዚህ አልክ? ምናልባት አንበርብር ሚን ስላወቀ ይሆናል እኮ ከመደራደሪያው ማለ ያካትቱ። አይ በፍጹም እንዲያውም እንዳልሆንኩ ነው የነገርኩት። እና ገንዘብ ብታገኝ ማለቴ 430 ሺህ ብር ብታገኝ የቤቱን ካርታ ይመልስልሻል? እንደሚመልስልኝ በጣም እርግጠኛ ነኝ። ግን ምን ዋጋ አለው? ገንዘቡን ከየት ይመጣል? ታውቃለህ፣ ገንዘቡን አግኝቼ ካርታውን ካስመለስኩ በኋላ ቢያንስ የቤቱን ግማሽ እንኳን ሽጬ ብከፍል በጣም ደስ ይለኝ ነበር። እኔ ባበድርሽስ?
እየቀደድክ ነው? ያው ቤቱ ከሸጥሽ በኋላ ግን ትመልሽልኛለሽ። እመልስልሃለሁ። አረ እንደውም ጨምሬም ቢሆን ሰጥሃለሁ። ያው እኔ ግን ጭማሪው ላይ ነገር ቢሆን ደስ ይለኛል። እንደ ቀልድ የተገናኙ ጥንዶች በቀላሉ አይለያዩም ይባላል። አረ እንደሷ አትይ። ገና እኮ በጭማሩ አልተስማማሁም። ደስ እንዳለኝ አታውቂም። እስኪ ፈገግ በይ አሁን እንኳን። እህቴ የምነግርሽ ነገር ስትሰሚ እርግጠኛ ነኝ ደስተኛ ትሆኛለሽ። አሳ ወደ ወጥመዷ እየገባች ይመስለኛል። እሺ ቆይ፣ ይህ አንበርብር የሚባለውን ሰውዬ ኬት ልታመጩ ነው? እሱ ምንም አታስቢ እህቴ፣ አንበርብር ሆኖ የሚጫወት ጥሩ ተዋናይ ስላዘጋጀው ሀሳብ አይግባሽ። የቤቱ ካርታም እንዲዘጋጅ አድርጌያለሁ። ደስ ሲል አሁን የቀረው ያጅ ላገኘው ብሎ ገንዘቡን ይዞ ሲመጣ እኛ ተቀብለን እሱ በነፃ መሸኘት ብቻ። እሺ እስከዛ ድረስ ግን መጠጣት ማጨስ ሚልም ወይስ ታጨሻለሽ? በስ እሱ ብቻ አንድ ሁለት፣ ያው ስራው እስኪያልቅ ማለት ነው። ማጨስ ግን የለም። እባክሽ መጀመሪያውን ቀሽም ደራሲ ሆኜ ነው ሲጋራን ያስገባውበት። እንዴ ሰው ሲናደድ አለማጨስ አይችልም እንዴ? መጠጣትም የለም። ልክ ብለሻል። ግን ደግሞ ያንን ጅል የግድ አንድ ሁለት እያልኩ ነበረ ላጠምደው የሚገባው። በቃ እህቴ፣ አሁን ግን እመኝኝ፣ መጨረሻው ሰዓት ላይ ተዳርሰናል። የንድት አሁን ግን ለመጨረሻ ጊዜ አንድ ሁለት ብዬ የመጨረሻውን ሳቂ ለመሳቂ የተዘጋጀ ይመስለኛል። አይዞሽ፣ ያንቺን ጥርስ የሚከፈትበት ጊዜው ተቃርቧል። እሺ እህት ነይ፣ በእናት ዛሬ ደስታችን ቀን ነው። ቆንጆ ቡና ላፍላልሽ። በስተመጨረሻ ሳካ ነው ሩኬ። እኔ ብቻዬን ይህን ነገር ማድረግ አልችልም ነበር። የእውነት ከልቤ አመሰግንሃለሁ። ሚሽ ግን አንበርብር እንዴት በቀላል ተፈልሽ? አብረሽ እንድታሪኩ እንደፈለገ አብረሽ ነበር። እንጃ አላውቅም። ምናልባት ድንግል መሆኔን ስላላወቀ ይሆናል፣ ወይም ደግሞ አዝኖልኝ አላውቅም። ብቻ ግን በጣም ደስ ብሎኛል። የእውነት ከልቤ አመሰግንሃለሁ። ከበር ያረሻ ጠፍሽ ነው ጉንጭ አካባቢ ፈርመሰ ነው። ያው እንደ ፊቱን እኮ ጠቅልላ አድርጌ ልስጥ ብዬ ነው። እባክህን ጠጣ። ቸርስ። እኔ የምልሽ ምን ነው ጠጣ ጠጣ አበዛሽ? አስክረሽ ምን ታደርጊ? እሱን ከሰከርክ በኋላ ብታይ ይሻል። እባክህን ጠጣ። ቸርስ። ለስኬታችን፣ ለፍቅራችን ይሻል። ምን ነው ለመተኛ ቸኮልክ? ለነገሩ እንደ ፊቱን ወድቀሃል። አሁን የቀረ አንድ ነገር ብቻ ነው። እሱም ልክ እንደወርደክ መረገ ብቻ። ምን እያልሽ ነው? መጠጥ ውስጥ ምን አድርገሽበት? መጠጥ ውስጥ ምን አድርገሽበት? ድራማው አለቀ። አየሽ አየሽ፣ አይደለ እንደዛትኩት አደረኩት። አይገባኝም። ቆይ እዚህ ምን እየተካሄደ ነው? እህቴ ላይ ያለውን ሁሉ ግፍ ከፈጸምክባት በኋላ ስሟን ሳትረሳ መጥራትህ በጣም ይገርማል። ገባኝ። ምን እየተፈጠረ ነው? 6 ዓመት ሙሉ በሰው ሀገር ተንከራታ ለፍታ ደግማ የላከችልን ገንዘብ በሙሉ ጠራርገህ ከበላ በኋላ አላውቅሽም አልካት። የገዛ ሚስትህን አላውቅሽም ብለህ ከቤት አባረርካት። ና 430,000 ብሩ እሱማ አረብ ሀገር ለፍታ ደግማ የላከችልህ የእህቴ ገንዘብ ነው። እሺ በፍጹም አይሆኑ። አረ እባክህ ገና አሁን ነው መሰለኝ የነቃው።
ታውቃለህ? እህቴን አላውቅሽም ብለህ ከቤት ስታባረራት እኔም ገና አረብ ሀገር ነበርኩ። እያለቀሰች ባሌ ያለችው ሰው ከርቷት ገንዘቧን በልቷት ከቤቷ እንዳባረራት ስትነግረኝ እኔም በፍጥነት ከዚህ መጣሁ። ፈጣሪ ወይ ምንድን ነው የምታሰማኝ? ምንድን ነው የምታሰማ? ክስ መጣ እህቴ አምሮ አንስታ ጎዳና ላይ ወጣ ነበር ያገኘኋት። ታውቃለህ በአንተ የተነሳ የእህቴ ሕይወት ተመሰቃቅሎ ነበር። እኔም የእሷን ጤንነት ከመለስኩ በኋላ እህቴን እያንዳንዷን ያደረግካትን ነገር ላስከፍልህ ይኸው የምታየውን ድራማ አቀነባበርኩት። አሁን እስገባ ለመሆኑ ያደረግሽው ነገር ታውቆሻል? እህትሽ የላከችው ገንዘብ እኮ አልቋል። የእናቴ እንዴት ባላት አዝዤ እኮ ነው 430 ብሩን ያመጣሁልሽ። ታውቃለህ ይሄ ደግሞ የበለጠ ድራማውን አጨራረሱን ውብ ያደርገዋል። ቅልጀልሽ እንዳትጠጋኝ። ቆይ ምን ልትሆን ነው? በግድ ካርታውን ትወስደው ነው? ወሰደው። እኔ ራሴ በእጅ እሰጥሃለሁ። ወሰደው። ከጠቀመ አሁኑን መውሰድ ትችላለህ። ምንድን ምትዩ? ከጠቀመ ነው? ይህም ቤት ለድራማዬ እንዲመቸኝ የተከራየሁት ቤት ነው። ካርታውም አንበርብርም ተራ ተረት ነው። እባክሽ ተረጅኝ። የእናቴን ቤት ባላጣ ስዤ ነው ያመጣሁት። ብሩ መልሽልኝና ባይሆን ሽጪ ጨምሬ እሰጥሻለሁ። ያንተስ ድራማ ለመሆኑን በምን ማወቅ እችላለሁ? ድራማ አይደለም እያወራሁ ያሉት። እባክሽ ተረጅኝ። እናቴን ቤት ባላጣ ስዤ እኮ ነው ተበድሬ የሰጠሁሽ። እንደዛም ከሆነ ደግዩን ብያለሁ። እባክሽ አዚ ሄድሽን ግሮስ ተንብክ ይቅርታ ልጠይቃት። እባክሽ እኔ ነኝ እንጂ ሰማ። ይቅር ካለች እኮ ቆይታለች። ግን ምን ይሰራል? የእሷ ልብ እኔ ደረት ውስጥ ያለው ልብ አይደለም። እባክሽ አዚም እንደዚህ አታርጊ። እባክሽ አትንካኝ ብያለሁ። ሌላ ውስጥ አታስገብሽ። ሰማኛለህ? ሰፈር ውስጥ የሰው ጉዳ ሁሉም ሰው ያውቃል። ኦ ብዬ ሰው ጠረቸ። ሌላ ነገር ከመፈጠሩ በፊት ቤቴን ለቀህ ውጣ። ውጣ አለኝ። አሁን ውጣ እያልኩ ነው። ውጣ ውጣ አለኝ።